ይሄ እግዚአብሔር ያድሳል የሚለው ሐሳብ በተለይ በሁለት ነገር ላይ ነው ልቤ ተንጠለጠለ በምህረቱ ብዛት እግዚአብሔር ተባረከ እግዚአብሔር በምህረቱ ብዛት ያድሳል በምህረቱ ብዛት ሁለተኛ በመንፈሱ ብርታት በመንፈሱ ብርታት ያድሳል ሁለት ነገር ላይ ተናገርኩት የእግዚአብሔር ምህረት የእግዚአብሔር መንፈስ የድሳት ተስፋችን ይሄው ብቻ ነው የድሳት መሰረታችን ይሄው ነው አንደኛ እግዚአብሔር ማሃሪ በሉስቲ ስለሆነ ሁለተኛ የእግዚአብሔር መንፈስ ብርቱ በሉስቲ ስለሆነ በእነዚህ በሁለቱ ምክንያቶች እድሳት እርግጠኛ ነው እግዚአብሔር ይመስገን የድሳት ኃይል ይሰራል ለድሳት ኃይል የሆኑት እነዚህ ሁለት ነገሮች ናቸው እንዴት ብራኑ ያመጣቸው ካላችሁኝ ቀስብዬ ከእናንተ ጋራ አብሬ ነጋገራለሁ አጭር ጸሎት ከኔ ጋራ አብረን እንጸልይ ጋብዛችኋለሁ ጌታ ሆይ ታላቅ አምላክ ነህ የፍቅር አባት የእውነት የብርሃን አምላክ ብርሃንን አብራልን በላያችን ላይ ብርሃንን አብራልን መንፈስ ቅዱስ ሆይ ብርሃን ስጠን ቃልህን የምንመለከትበት ብርሃን ልባችንን ደግሞ የሚያስተናግድበት ፍቅር ስጠን እግዚአብሔር ከበርኮ ቆሞ የሚናገር ሰው ከራሱ እንዳይናገር ቁጭ ብለው የሚሰሙ ሰዎችም ጌታ ወይ ካንተ እንዲሰሙ ለምናለው ጸጋይ ለቀቅልን በኢየሱስ ክርስቶስ አሜን እግዚአብሔር ይመስገን የድሳት ነገር ባነሳው ቁጥር ሁሉ ህዝብ እስራኤል ነው የሚታወሰኝ አንዱ በጣም ትልቁ የድሳት ቦታ የኪዳኑ ህዝብ ነው ለምን የኪዳኑ ህዝብ በብልሽት የታወቁ ናቸው እድሳቱን ጊዜም ብልሽት ባለበት ቦታ የኪዳኑ ህዝብ እስራኤል በብልሽት በመሳሳት በመበደል በማመስ ከዚህም የተነሳ የእግዚአብሔር ቁጣ በማስተናገድ ማአቱን በማስተናገድ በመጋዝ በመሰደድ በመረገጥ በመገዛት የታወቁ ናቸው እንግዲያው እግዚአብሔር እነዚህን ህዝቦች የሚያድስበት መንገድ እኛንም የሚያድስበት መንገድ የእግዚአብሔር ህዝብ እስራኤል ብዙ ጊዜ እግዚአብሔር በቸርነት በመህረት ያዳናቸው ከሱ ጋር አብረው ይጓዛሉ እንጂ ይሄን ያህል ጻድቃን ስለነበሩ ጥንቁቆች ስለነበሩ አይደለም ብዙ ጊዜ ያመጹበት ይበትናቸዋል ለአህዛብ አሳልፎ ይሰጣቸዋል የሰው ቅኝ ተገዥዎች ይሆናሉ ከዚያ በኋላ ዋይ ዋይ ይላሉ ያለቃቅሳሉ የምህረት አምላክ እጁን ይዘረጋል እግዚአብሔር ይመስገን እንደገና ያነሳቸዋል እንደገና በፊቱ ያቆማቸዋል የህዝብ እስራኤል ይበድላሉ ሌሎች አማልክት ያመልካሉ ጣዖት ማምለክ ይጀምራሉ ከእግዚአብሔር ይርቃሉ ዋይ ዋይ ይላሉ ሲቀጣቸው እንደገና ወደ እውነተኛው አምላክ ይመለሳሉ የነሱ ታሪክ የኛ ታሪክ ነው እንግዲያው በነሱ ታሪክ ሰበብ ነው ዛሬ መናገር የምፈልገው ይሄን በተለይ ዛሬ ትንቢተ ዘካርያስ ላይ በማትኮር አብረን እንድንመለከተው ነው ጋብዛችሁ የዘካርያስ መጽሐፍ ያ መጽሐፍ በቸም በጣም ብዙ ነገር ነው የሚናገረው ግን የታድሶ መጽሐፍ ትንቢተ ዘካርያስ በእውነት ለመናገር በእስራኤል ህዝብ ታሪክ ውስጥ መቀመቅ ገብተው እግዚአብሔር እንዴት አድርጎ እንዳወጣቸው የሚናገር ታሪክ የታድሶ ተስፋ የሚሰጥ መጽሐፍ ነው ትንቢተ ዘካርያስ ትንቢተ ዘካርያስ ብቻ ሳይሆን ትንቢተ ሐጌ ሁለቱም በአንድ ዘመን የኖሩ ነቢያት ናቸው ሐጌና ዘካርያስ የኖሩበትን ዘመን ህዝብ እስራኤል በግዞት ተግዘው ወደ ባቢሎን ተግዘው በነበሩበት ዘመን ከዚያ በተመለሱበት ዘመን የተጻፉ ናቸው እነዚህ ሁለት መጽሐፍት ትንሽ ጠቀስ ጠቀስ አረጋለሁ በተለይ ግን ዘካርያስ ላይ በጣም ላተኩር ፈልጋለሁ ዛሬ ጠዋት እና እግዚአብሔር ጸጋውን ለሁላችን ይስጠን ወደ 500 ዓመተ ዓለም ገደማ እነዚህ ሰዎች በእግዚአብሔር ላይ በማመጽቸው ምክንያት እግዚአብሔር አስማርኳቸው ከሄዱበት ቦታ እግዚአብሔር ቀስ ብሎ የተስፋ ጭላንጭል ከፈተላቸው እና ከምርኮ ሀገር ወደ ሀገራቸው መመለስ ጀመሩ ብትንትን ብለው ሬፊውጂስ ነበሩ ስደተኞች ነበሩ አንዱ እዚህ ሀገር አንዱ እዚህ ሀገር አንዱ እዚህ ሀገር አንዱ እዚህ ሀገር ብትንትናቸው የወጣ ህዝብ ነበሩ በእውነት እና ከተጋዙበት ሀገር
ወደ አገራችን እንግባ እግዚአብሔር ምህረት ያደርግልናል ብለው አንዳንድ መሪዎቻቸው ከዚህ ጥቂት የሳቡ እየተጠራቀሙ ወደ ኢየሩሳሌም የመጡበት ታሪክ ነው። ታሪክ እና ይሄንን ከምርኮ መልስ ይመሩ የነበሩ ሁለት ሰዎች አሉ። ዛሬ ስለ ሁለት ሰዎች ነው የምናገረው። አንደኛው ካህኑ ታላቁ ካህን ኢዮሴዴቅ የሚባል ኢያሱ የሚባል የኢዮሴዴቅ ልጅ ኢያሱ እሱ አለ። አንዱ ካህኑ ነው፣ መሪ ነው እሱ። ህዝቡን ከምርኮ ሀገር ይዞ ወደ ሀገራቸው የሚመልስ መሪ ነው። ካህን ነው፣ ካህን መሪ ነው። ሌላው ደግሞ የሰላትያል ልጅ ዘሩባቤል የሚባል ሰው ነው። እሱ ደግሞ የህዝብ አስተዳደር መሪ ነው። እሱም የተማረኩትን ይዞ ወደ አገር ይመለሳል። በእነዚህ በሁለት መሪዎች አማካይነት ወደ አገር ይመጣሉ። ይህንን ምናልባት እንዲያው ፍንጩን ለማግኘት እንዲረዳን ወደ መጽሐፈ እዝራ መሄድ ሳይሻል አይቀርም ብዬ አስባለሁ። መጽሐፈ እዝራ ትንሽ ያሳየናል። የታሪክ መያያዝ እንዲኖር ብቻ ነው ወደዚያ ለወስዳችሁ የምፈልገው እንጂ እዝራ ላይ በጣም እናተኩራለን ማለቴ አይደለም። ምዕራፍ 3 ለምሳሌ መጽሐፈ እዝራ እንደዚህ ይላል። ሰባተኛውም ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ሳሉ ህዝቡ እንደ አንድ ሰው ሆነው ወደ ኢየሩሳሌም ተሰበሰቡ ይላል። የኢዮሴዴቅም ልጅ ኢያሱ፣ ወንድሞቹም ካህናቱ፣ የሰላትያልም ልጅ ዘሩባቤል ወንድሞቹም ተነስተው በእግዚአብሔር ሰው በሙሴ ሕግ እንደተጻፈ የሚቃጠለውን መስዋዕት ያቀርቡበት ዘንድ የእስራኤልን አምላክ መሰዊያ ሰሩ ብሎ ይላል። ስለዚህ እዚህ በጣም አድርጎ ነው የሚያገናኛቸው እነዚህ ሁለት መሪዎች። አንዱ ካህኑን ኢያሱን ከወንድሞቹ ካህናት ጋር፣ ሁለተኛው ዘሩባቤልን የህዝብ መሪ፣ የህዝብ አለቃ፣ የይሁዳ አለቃ ይለዋል በሌላ ቦታ፣ እሱንና ሌሎች ተባባሪዎች ወንድሞቹ ሁለቱ አንድ ላይ ሆነው ህዝብ ሰብስበው ወደ ኢየሩሳሌም መጡ። መቅደስ ከመሰራቱ በፊት መሰዊያ ለእግዚአብሔር ለመስራት ተሰናዱ ከህዝቡ ጋር ሆነው። እንግዲህ የእነዚህን ሰዎች ታሪክ ነው ልተርክ የምፈልገው። አሁን ወደ ዘካርያስ ወስዳችኋለሁ። መጽሐፍ ለማጥናት በጣም ዝግጁ እንደሆናችሁ ተስፋ አድርጋለሁ። በጣም ይሄ የትንቢተ ዘካርያስ የሚባለው መጽሐፍ እንደምታውቁት 14 ምዕራፎች አሉት። እነዚያን ምዕራፎች ሁሉ ወዲህ ወዲያ እየቃኘን ለመነጋገር ጊዜ አይበቃ በፍጹም። አሁን ያለችን 2:14 ደቂቃዎች ብቻ ቢሆኑ ነው፣ ከዚያ በላይ የለንም እና በዚህ ጊዜ ውስጥ ወዲህ አንልም። ግን ራእዮቹን ላሳያችሁ እፈልጋለሁ። በጣም ብዙ ራእዮችን እዚህ መጽሐፍ ውስጥ ዘካርያስ ውስጥ ታገኛላችሁ። እንዲያውም የመጽሐፍ ቅዱስ አጥኚዎች ወደ 8 የሚደርሱ ራእዮችን እግዚአብሔር ለማን ነው እሱ ለዚህ ለዘካርያስ ያሳየዋል። እና እነዚህን ራእዮች አይቶ የሚናገረውን ነው። ለምሳሌ ልስጣችሁ። ለምሳሌ ምዕራፍ 1 ቁጥር 6 ቁጥር 7 ላይ እንዲህ ይላል፣ በዳሪዮስ በሁለተኛው ዓመት ሰባጥ በሚባል በ11ኛው ወር በ24ኛው ቀን የእግዚአብሔር ቃል ወደ አዶ ልጅ ወደ ዘካርያስ ወደ በራኪው ልጅ ወደ ነቢይ ወደ ዘካርያስ እንዲህ ሲል መጣ። እነሆም አንድ ሰው በመጋላ ፈረስ ተቀምጦ በሌሊት አየው ይላል። ይሄ ራእይ ነው። መጋላ ፈረስ ላይ ተቀምጦ ሌሊት አንድ ሰው አየው ይላል። እሺ አላስተነትንም። ይሄን ዝቅ ብዬ ምዕራፍ አንድ እንደገና ቁጥር 18 ላይ አይኖችንም አንስቼ እነሆ አራት ቀንዶች አየው ብሎ ይላል። ምዕራፍ 2 ላይ ቁጥር 1 ላይ አይኖችንም አነሳው እነሆም በእጁ የመለኪያ ገመድ የያዘ አንድ ሰው አየው ይላል። ምዕራፍ 3 ላይ እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ ይላል። ምዕራፍ 4 መጀመሪያው ላይ ከእኔም ጋር ይነጋገር የነበረው መልአክ ተመልሶ ከእንቅልፉ እንደሚነቃ ሰው አነቃኝ። እሱም የምታየው ምንድን ነው አለኝ። እኔም ሁለንተናው ይወርቅ የሆነውን መቅረዝ አየው። ምዕራፍ 5 ላይ ቁጥር 1 ተመልሼም አይኖቼን አነሳው እነሆም አንድ በራሪ የመጽሐፍ ጥቅልል አየው። ምዕራፍ 6 መጀመሪያው ላይ ተመልሼም አይኖቼን አነሳው እነሆም አራት ሰረገሎች ከሁለት ተራራ መካከል ሲወጡ አየው።
አይ በጣም ብዙ ራእይ ነው የሚያሳየው ወደ 8 ገደማ እግዚአብሔር ዘካርያስ የገለጠለው ራእዮች ናቸው እነዚህ 8ቱን አናይ ሁለቱን እንድናይ ልጋብዛችሁ ላይ ፈለኩ ሁለቱ ራእዮች ምዕራፍ 3 እና ምዕራፍ 4 ላይ ያሉ ራእዮች ናቸው እግዚአብሔር ለዘካርያስ ምን ገለጠለት ይሄ ደግሞ ለኛ ምን ትርጉም ይሰጠናል የሚለውን አብረን እንድናይ ልጋብዛችሁ ነው የሚፈልገው መጀመሪያ ምዕራፍ 3 ቀጥሎ ምዕራፍ 4 ቅድም የተናገርኩትን እንዳትረሱ እግዚአብሔር በመህረቱ ብዛት እና በመንፈሱ ብርታት ያድሳል ነው ያልኩት የዛሬው ርዕሳችን ስለሆነ እስቲ እንድገመው ይሄንን እግዚአብሔር በመህረቱ ብዛት እና በመንፈሱ ብርታት ምን ያረጋል ያድሳል እግዚአብሔር ተባረከ ለነዚህ ሰዎች የተሰጣቸው መልእክት ይሄ ነው ምዕራፍ 3 ምዕራፍ 4 እነዚህ ሁለት ነገሮች ይናገራል ምዕራፍ 3 እንስቲ አብረን ቀስ ብለን እንየው በጣም ውብ ምዕራፍ ነው መቼም ልቤን በጣም ከሚነኩኝ ክፍሎች አንዱ ነው እሱም ታላቁ ካህን ኢያሱ በእግዚአብሔር መልአክ ፊት ቆሞ አሳየኝ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ በእውኑ ይሄ ከእሳት የተነጠቀ ትንታግ አይደለምን አለው ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር እርሱ መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው እሱንም እነሆ አበሳህን ካንተ አርቄአለሁ ጥሩ ልብስም አለብስሃለሁ አለው ደግሞ ንጹህ ጥምጥም በራሱ ላይ አድርጉ አለ እነርሱም በራሱ ላይ ንጹህ ጥምጥም አደረጉ ልብስንም አለበሱት የእግዚአብሔር መልአክ ባጠገቡ ቆሞ ነበር የእግዚአብሔር መልአክ በኢያሱ እንዲህ ሲል አዳኘበት የሰራዊት ጌታ እግዚአብሔር እንዲህ ይላል በመንገዴ ብትሄድ ትእዛዜንም ብትጠብቅ በቤቴ ላይ ትፈርዳለህ አደባባዮቼን ትጠብቃለህ በዚህም ከቆሙት ከነዚህ ጋር መግባትን ሰጣለሁ ታላቁ ካህን ኢያሱ ሆይ ስማ በፊቴ የሚቀመጡት ባልንጀሮች ለምልክት የሚሆኑ ሰዎች ናቸውና ይስሙ እነሆ እኔ ባሪያዬን ቁጥቋጥ አወጣለሁ በኢያሱ ፊት ያኖርኩትን ድንጋይ እነሆ አለ በአንዱ ድንጋይ ላይ 7 አይኖች አሉ እነሆ ቅርጹን እቀርጻለሁ ይላል የሰራዊት ጌታ እግዚአብሔር የዚያችን ምድር በደል በአንድ ቀን አስወግዳለሁ በዚያ ቀን ይላል የሰራዊት ጌታ እግዚአብሔር እያንዳንዱ ከወይኑና ከበለሱ በታች ሆኖ ባልንጀራውን ይጠራል እንዴት ድንቅ የሆነ ራእይ የሚታየው አንድ ካህን ነው ኢያሱ የሚባል ካህን ኢያሱ የሚባል ካህን በእግዚአብሔር ፊት ቆሟል ካህን በእግዚአብሔር ፊት ከቆመ ለአምልኮ ለስግደት ለአገልግሎት ነው የሚቆመው እንዲህ ነው የምንጠብቀው ግን ዛሬ ለአምልኮ ለስግደት ለአገልግሎት አይደለም ይሄ ሰው የቆመው እዚህ እንደምናየው ተከሶ ነው ተከሶ ነው የቆመው በእግዚአብሔር ፊት ከሳሹ ሰይጣን ነው ምን ይለዋል ይሄን ሰውዬ ፊት ለፊት አስቆሞ ይሄ ሰው በደለኛ ነው ይሄ ሰው ኃጢአተኛ ነው ይሄ ሰው ሊፈረድበት ይገባል እያለ ይከሰዋል በእግዚአብሔር ፊት ሰይጣን ካህኑን ይከሰዋል ክሱ ልክ ምክንያቱም እድፋም ልብስ ለብሷል ነው ሚለው ዝቅ ብለን እንዳየ ነው እድፋም ልብስ ለለበሰ አናቱ መላጣ ስለሆነ የካህን ጥምጥም በላዩ ላይ ስለሌለ ቆሻሻ ልብስ ስለለበሰ በቂ ሰበብ አግኝቶበታል ይከሰዋል ሰይጣን ያን ጊዜ በጣም ያስገርም ነገር ነው እግዚአብሔር ጠበቃ ይቆምለታል እና ስለሱ ሆኖ ይናገራል እግዚአብሔርም ሰይጣንን ይላል ኢየሩሳሌምን የመረጠ እግዚአብሔር ይገስጽ ብሎ እንደገና የእግዚአብሔር ስም ያነሳል እሱ ራሱ ምን ማለት ነው ይሄ ትንሽ ውዝግብ የሚፈጥር ነው እግዚአብሔር እግዚአብሔርን እንዴት ይላል የስላሴ ምስጢር ነው ሌላ ነገር አይደለም እግዚአብሔርም ሰይጣንን ኢየሩሳሌምን የመረጠ እግዚአብሔር ይገስጽ ብሎ ይለዋል ይሄንን የከሰስክ የቆምከውን ሰውዬ ከእሳት የተነጠቀ ትንታግ አይደለም ወይ ከፍም ውስጥ ከሚንበለበል እሳት ውስጥ ተነጥቆ የወጣ ጉማጅ አይደለም ወይ ያተረፍኩት አይደለም ወይ ብን ብሎ ትን ብሎ አመድ ሆኖ ሊጠፋ የነበረ ሰው የተነጠቀ ትንታግ አይደለም ወይ አንተ ልትከሰው አትችልም ዝም በል እግዚአብሔር ገስጽ ብሎ ጥብቅና ይቆምለታል ጥብቅና የሚቆምለት ንጹህ ስለሆነ አይደለም ግን የበደል ምህረት ስርየት ስለሚሰጠው ነው እግዚአብሔር ይባረክ ወዲያው ዘለታውታላችሁ እድፋሙን ልብስ ከላው ላይ አውልቁለት ይላል እግዚአብሔር
ادفعون لبس قشاشون لبس اول كلت ين سويه عبساهن كانت ارق يالو اغزابير يبارك بدلهن كانت اسوجج يالو بلو يهنن يتحدثو مسرات يسطوال اغزابير ليادس سيجمر يمرال አለበለዚያ እንዴት አልጎ ነው የሚያድስ? እንዴት ነው የምንገናኝ ከሱ ጋር? ያልማረን እንደሆነ የተከሰስን ሰዎች ነን። በክስ ወንበር ላይ ያለ ነው። እኔ ፍርድ ቤት ብዙ አላቅም። እናንተ ታቁ እንደሆነ እኔ እንጃ። እስቲ ፍርድ ቤት ሄዶ የሚያችሎት ላይ እስቲ አንዳንዶቻችሁ እሺ አላችሁ እሺ እኔ ሄጃለሁ ሄጃለሁ በሆነ ጉዳይ ሄጃለሁ እና ሄጄ እዚያ በየዘመዶች የክስ ጣጣ ነበርና እዚያ ለመታዘብ ሄጃለሁ። ገና መጀመሪያ ጊዜ ነው እዛ ሳይ እንገብቻላቅ ለካዳኞቹ ከፍ ባለ መንበር ላይ ነው የሚቀመጡት። እዛ ላይ ቀመጣሉ ዶ 3 ዳኞች ወይ ማንድ ዳኛ እንደ ሁኔታው ይሰየማሉ እንደ ህጉ ቃል እዚያ ላይ ተሰይመው የፍርድ መዝገቦቻቸው ፍታቸው ይቀርብላቸዋል። የክስ መዝገቦች ሁሉ ይዘረጋሉ። አቃቤ ህግ ዘማዶ ይቆማል። ጠበቃ ደግሞ የተከሳሽ ጠበቃ ደግሞ ወዲያ ማዶ ይቆማል። እንግዲህ እናንተ የበለጠ ታውቁታላችሁ። የሚከሰስ ወንጀለኛ ከሆነ ወንጀል የሰራ ደግሞ አንድ ሰንዱቅ አለ። እዛ ሰንዱቅ ውስጥ ቁጭ ይላል። ከዚያ መተንተን ይጀምራል። ክሱ ይተነተናል። ምንድነው ያደረገው? ምስክር ይቀርባል። ስንት ነገር ይሆናል። እና ያ ሰንዱቅ ይሄ ተከሳሽ የሚቆምበት ሰንዱቅ የዚያን ቀን ባዶ ነበር። እና ቦታው ግን ጠቦ ነበር። ችሎቱን ለመስማት የመጡ ሰዎች ሞልተውት ስለነበር መቀመጫ አጣሁኝ። በኋላ ነው የመጣሁት። ስለዚህ ጠጋጠጋበሉ ተባለና ስንጠጋጋ እኔ ሰንዱቁ አጠገብ መጣሁኝ። የተከሳሹ የወንጀለኛው መቀመጫ አጠገብ መጣሁኝ እና ደነገጥኩኝ። አሁን እኔ ክስ የለብኝም። እኔ ተከሳሽ አይደለም የመጣሁት። ግን ይሄ ሰንዱቅ ግን የተከሳሹ ቦታ ነው፣ የወንጀለኛው ቦታ ነው። ሁላችን በእግዚአብሔር ፊት በወንጀለኛው ሰንዱቅ ላይ የተቀመጥን ሰዎች ሊፈረድብን የሚገባ ሰዎች ነን። እና ሰይጣን አነጣጥሮ ይሄ ወንጀለኛ ነው፣ ይሄ አንተን የበደለ ነው፣ ይሄ ንጹህ አይደለም፣ እድፋም ነው ልብሱ ብሎ ከሶታል። ተገቢ ክስ ነው። እግዚአብሔር ግን ሰይጣንን ከሳሹን ከነስሙ ከሳሽ ነው። ዲያብሎስ የወንድሞቻችን ከሳሽ ባላንጣ ማለት ነው። ዲያብሎስ ሌላ አይደለም፣ ባላንጣ ወደረኛ፣ ከሳሽ፣ አሳጭ። እሱን ይገስጸውና ቀይሩለት ልብሱን ይልና ከወንጀል ነፃ ያደርገዋል። እግዚአብሔር የተባረከ ይሁን። ከዚያ ምን ያደርጋል? ከወንጀል ነፃ ማድረግ ብቻ ሳይሆን አበሳውን ማራገፍ ብቻ ሳይሆን ንጹህ ጥምጥም ደግሞ በአናቱ ላይ አርጉ ክህነቱን መልሱለት ብሎ ይላል። ይሄ ሰውዬ ካህን ነው ለካ። የትራፊክ ፖሊስ ቆብ እንደሚያረግ ሁሉ እናንተ ታውቃላችሁ፣ ሐኪም ነጭ ካፖርቱን እንደሚለብስ ሁሉ ካህኑ ደግሞ ጥምጥሙን ይጠመጥማል። ይሄንን ጥምጥም ለካ አውልቆታል። ይሄ ሰው ለካ ከአገልግሎት ፈቀቅ ብሏል። ማደፍ ብቻ ሳይሆን ከአገልግሎትም የተገለለ ሰው ሆኗል። እምጣሙን አናቱ ላይ አርጉለት፣ መልሶ ያገለግለኛል። አበሳው ከተወገደ በኋላ ኃጢአቱ ከተሰረየ በኋላ ለአገልግሎት ይታጠቃል። ከዚያ መልእክት ይቀበላል። የሚያስገርም መልእክት ይቀበላል። ለካህኑ ለኢያሱ እግዚአብሔር እንዲህ ይለዋል። በጣም ነው ደስ የሚለኝ። ይህን የእግዚአብሔር መልአክ በኢያሱ እንዲህ ሲል አዳኘበት ይላል። ይቺ አዳኘበት የምትል ቋንቋ አሮጌ አማርኛ ናት። ፊት ለፊት ስናያት ዳኝነት አመጣበት ፈረደበት ነው የሚመስለው። እኔም መስሎኝ ነበር አዳኘበት ማለት ፍርድ ጫነበት ማለት መስሎኝ ነበር። አይደለም፣ እውነት ለመናገር መከረው ማለት በቃ እንደሱ ማለት ነው። የሚገርማችሁ በየልዩ ልዩ ቋንቋዎች ሄዳችሁ ስታዩት ይህን ክፍል ምክር ሰጠው፣ መመሪያ ሰጠው፣ ኃላፊነት ሰጠው፣ አስገነዘበው ማለት ነው አዳኘበት። ምን ብሎ ነው የሚያስገነዝበው? ለዚህ ከእስር ለተፈታ ሰው፣ ለዚህ ወደ አገልግሎት ለተመለሰ ሰው ምን ሲል ነው የሚያዳኘው? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመንገዴ ብትሄድ ትእዛዜን ብትጠብቅ በቤቴ ላይ ትፈርዳለህ፣ አደባባዮቼን ትጠብቃለህ፣ በዚህ ከቆሙት ከነዚህ ጋር መግባትን እሰጣለሁ። ሶስት ነገሮች ነግረዋል። በጣም ትልልቅ ነገሮች። አንተ ትእዛዜን ብትጠብቅ በመንገዴ ብትሄድ
እነዚህ በረከቶች ያገኙሃል ተሐድሶ ያገኛል ምን አይነት ተሐድሶ ነው የሚያገኝ በቤቴ ላይ ትፈርዳለህ ይለዋል ዳኝነት ይሰጣዋል በቤቴ ላይ ትፈርዳለህ ነጭ ነጭ ትላለህ ጥቁሩን ጥቁር ትላለህ እውነትን ግልጥ ታረጋታለህ ማለት እኮ ነው አንተ በቤቴ ላይ ትፈርዳለህ ይሄ የእግዚአብሔር ቸርነት የእግዚአብሔር ሹመት ቤቴ ውስጥ ሌቦችና ቀማኞች ተሰብስበው ቀላማጆች ተሰብስበው የሚናገሩት ሳይሆን አንተ የምትናገረው ይጸናል ትፈርዳለህ አንተ በቤቴ ላይ ይሄ ልክ ነው ትላለህ ይሄ ልክ አይደለም ትላለህ ይሄ የእግዚአብሔር ትልቅ ልግስና ነው የመፍረድ አቅም ሰጠው እግዚአብሔር ይመስገን ትፈርዳለህ በቤቴ ላይ ብቻ ለሚለው አደባባዮችን ትጠብቃለህ ደሞ ይለዋል አደባባይ የእግዚአብሔር አደባባይ የእግዚአብሔር ክብር መገኛ ነው የእግዚአብሔር ምህረት መገለጫ ነው የእግዚአብሔር ብርሃን መታያ ነው የእግዚአብሔርን አደባባዮች እርኩሳን መተው እንዳይዙት ቀላማጆች መተው እንዳይነግሱበት ትጠብቃለህ ኦ የእግዚአብሔር አደባባይ መጠበቅ አለበት አዎ መጠበቅ አለበት መራገጫ አይደለም የእግዚአብሔር አደባባይ ሰው ያሻውን የሚናገርበት የልቡን ዝም ብሎ የሚዘራበት አይደለም አንተ ትጠብቃለህ አደባባይ የኔ ቃፊር ትሆናለህ የኔ ጠባቂ ትሆናለህ ስሜን አስከባሪ ትሆናለህ ብሎ ይላል የሚያስገርም ነገር ከዚያ ሶስተኛ ነገር ከነዚህ ከቆሙት ጋር መግባትን ሰጣለሁ አክሰስ ሰጣለሁ እግዚአብሔር ቅርብ ይሆናል ባይተዋር አትሆንም ለእግዚአብሔር የእግዚአብሔር ወዳጅ ትሆናለህ ብሎ ሌላ ምን ያስፈልጋል በእውነት ምን ያስፈልጋል እግዚአብሔር ለዚህ ካህን ለኢያሱ ያረገለት ነገር እጅግ ትልቅ ነገር ነው ከኃጢአት ከክስ ከፍርድ አውጥቶ ከቆሻሻ ነገር አውጥቶ ካጸዳው በኋላ እግዚአብሔር የተባረከ ይሁን ካጸዳው በኋላ ከዚያ በኋላ መመሪያ ይሰጣል ወደ አገልግሎቱ ከመለሰው በኋላ የሚያስደንቅ ነገር ያረግለታል በእግዚአብሔር ቤት ፈራጅ ያርገዋል እውነት ተናጋሪ ያርገዋል የእግዚአብሔርን አደባባዮች ከሐሰትና ከምግባር ብልሹነት እንዲጠብቅ አደባባዮችን ትጠብቃለህ ይለዋል እሱ ብቻ አይደለም ነገር ግን ሁሉ ጊዜ በሬ ላይ አንተ ክፍት ይሆናል መግባትን ሰጣለሁ የኔ ቤተሰብ ትሆናለ የኔ ቤተኛ ትሆናለ ልክ ለኢሳያስ እንዳለው እኮ ኢሳያስ የእግዚአብሔርን ክብር አይቶ በፈራ ጊዜ የምታውቁት ነው ታሪኩን በተንቀጠቀጠ ጊዜ ምን ይሻለኛል እኔ የረከስኩ ሰው ነኝ ባለ ጊዜ ይሄ አበሳህን አስወገደልህ ብሎ ፍም በከንፈሩ ላይ እንዳረገ ነፃ እንዳረገው ከዚያ በኋላ እግዚአብሔርን የሚሰማ ቤተኛ እንደሆነ እግዚአብሔር ማንን ልካለው ሲል እንዴ አለሁ እኔ እንዳለ ቤተኛ ትሆናለህ ደጅ አታድርም ለእግዚአብሔር ነገር ሩቅ አትሆንም የቅርብ ሰው ትሆናለህ ትሰማዋለህ ትቀርበዋለህ ባሪያ ሳይሆን ወዳጅ አረጋችኋለሁ እንዳለ ጌታ ቅርብ ትሆናለህ ብሎ ይህንን ተስፋ ይሰጠዋል እግዚአብሔር የተመሰገነ ከዛ የሚያስደንቅ ነገር ይናገረዋል የሚያስደንቅ ነገር እሱን ነገር ልንገራችሁ እንዲህ ይላል እነዚህ ጓደኞች ይስሙ ይለዋል አጠገብ ያሉት ጓደኞች በኋላ ምስክር ስለሚሆኑ ይስሙ ይልና የሚያስደንቅ ነገር እነሆ እኔ ባሪያዬን ቁጥቋጥ አወጣለሁ ይላል ቁጥቋጥ ምንድን ነው ቁጥቋጥ ይሄ እንደገና ሌላ አሮጌ አማርኛ ቅርንጫፍ ማለት ነው ቁጥቋጥ ብራንች ቅርንጫፍ እኔ ቁጥቋጥ አወጣለሁ የኔ ባሪያም ይሆን ብሎ ገና ለስንት ዘመን የሚሆነውን የምስራች ደግሞ ይነግረዋል ቁጥቋጥ አወጣለሁ እኔ ይሄን ታድሶ በዚህ አላቆመውም ዓለምን ሁሉ የሚሞላ ታድሶ አረጋለሁ ቁጥቋጥ በሚባለው በኔ ባሪያ በኩል ብሎ ይላል ይሄ ቁጥቋጥ ምንድነው ማን ነው እሱ ኢሳይያስ 11 አንድ ጊዜ አብረን እናወጣ ጋብዛችኋለሁ እዚያ ላይ ይፈታዋል ኢሳይያስ ምዕራፍ 11 ላይ
እንደዚህ የሚል ቃል ታገኛላችሁ። ከእሴይ ግንድ በትር ይወጣል፣ ከሱም ቁጥቋጥ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ የምክርና የኃይል መንፈስ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ሃሌሉያ። እግዚአብሔርን በመፍራት ደስታውን ያያል። አይኑ እንደምታይ አይፈርድም፣ ጆሮ እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በክንፉም እስትንፋስ ሰዎችን ይገላል። የወገቡ መታጠቂያ ጽድቅ፣ የጎኑ መቀነት ታማኝነት ይሆናል። ማንም ሊሆን አይችልም ከጌታ ከኢየሱስ በቀር። ይሄ ማንም ሊሆን አይችልም። እንደዚህ የሚነገርለት ማንም ሊሆን አይችልም። ስለ ክርስቶስ ነው የሚናገር። ከእሴይ ግንድ በትር ይወጣል። ምን ማለት ነው? የምታውቁት ነው። እሴይ የዳዊት ምንድን ነው? አባት አይደለም? እሴይ የዳዊት የንጉሱ ዳዊት አባት ነው። ዳዊት የእሴይ ልጅ ነው። ከዚያ ግንድ ከዳዊት ቤት በትር ይወጣል፣ ስልጣን ይወጣል። እግዚአብሔር የተባረከ ይሁን። ከስሩ ቁጥቋጥ ያፈራል። ይሄ ቁጥቋጥ ባሪያዬ የተባለው ቁጥቋጥ ነው። ዘካርያስ ላይ ይሄ ኢየሱስ ክርስቶስ የእግዚአብሔር አገልጋይ ቅርንጫፍ ሆኖ ከእሴይ ቤት ከዳዊት ግንድ ይወጣል። እግዚአብሔር ይባረክ እና የእግዚአብሔር መንፈስ ያርፍበታል። በጽድቅ ይበይናል፣ ምድርን ይፈርዳል፣ ይበይናል። ወገቡ መታጠቂያው ጽድቅ ይሆናል። እግዚአብሔር የተባረከ ይሁን። እስከዚያ ድረስ ተሐድሶ ይቀጥላል። የሚገርም እኮ ነው። ለኢያሱ የሚነግረው ነገር አንተ ታላቁ ካህን ኢያሱ፣ የአንተን ዘመን ብቻ አይምሰልህ፣ ገና ትልቁ ሊቀ ካህናት ይመጣል፣ አንተ የእሱ ትንሽ ምሳሌ ነህ፣ ይቀጥላል ይሄ ተሐድሶ ብሎ ይለዋል። ሁለተኛ ነገር ሌላ ምሳሌ እዛ ላይ ያሳየዋል። አይታችሁ እንደ ቁጥቋጥ ብቻ አይደለም የሚለው ምን ይላል ጨምሮ? ድንጋይ ይላል ደግሞ እንዲህ ይላል። በጣም የሚገርም ነገር ነው። ዘካርያስ እያነበብነው ያለነው ክፍል ላይ እንደዚህ ይላል። በኢያሱ ፊት ይላል ቁጥር 9 በኢያሱ ፊት ያኖርኩት ድንጋይ እነሆ አለ። በአንዱ ድንጋይ ላይ 7 አይኖች አሉ። እነሆ ቅርጹን እቀርጻለሁ ይላል የሰራዊት ጌታ እግዚአብሔር፣ የዚያችን ምድር በደል በአንድ ቀን አስወግዳለሁ። ክብር ለእግዚአብሔር ይሁን። ድንጋይ ሌላ አይደለም፣ እንደገና ይኸው ኢየሱስ ክርስቶስ። ይከተላቸው ከነበረው አለት ጠጥተዋልና ያም አለት ክርስቶስ ነበረ ይላል አይደል ቆሮንቶስ 10 ላይ። አለቱ ክርስቶስ ጴጥሮስ ፊት ለፊት ነው የሚናገሩ። ወደ አናጢዎች የጣሉት ድንጋይ፣ አናጢዎች ያቃለሉት ድንጋይ፣ አይረባም ብለው የወረወሩት ድንጋይ እርሱ የማዕዘን ራስ ሆነ። ወደዚህ ሕያው ድንጋይ እየቀረባችሁ እንደ ሕያዋን ድንጋዮች ሆናችሁ መንፈሳዊ ቤት ለመሆን ተሳሩ ይለናል። እኛን ሁላችን ይሄ ድንጋይ መድኃኒታችን ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስ በቁጥቋጦ በድንጋይ የተመሰለው መድኃኒታችን ኢየሱስ ክርስቶስ የተሐድሶ ዋና ነው። ዋና ተስፋ ለዓለም ሁሉ የሚሆን ተሐድሶ። እንግዲያው ለካህኑ እግዚአብሔር እንደዚህ አይነት ነገር ይሰጠዋል። ምሕረት ነው እዛ ላይ የማየው፣ ሌላ ነገር አይደለም። ምሕረት፣ የእግዚአብሔር ምሕረት ነው የሚያድሰው በእውነት። ይሄ ካህን በክህነት ቦታው ላይ በጠዳ ሁኔታ የተቀመጠ ሰው አልነበረም። እግዚአብሔር ራራለት። እድፋም ልብሱን አስወልቆ ጥምጥም በላዩ ላይ ንጹህ ጥምጥም አስደርጎ ሕጌን ብጠብቅ ኪዳኔን ብጠብቅ በመንገዴ ብትሄድ ፈራጅ አረግሃለሁ ብሎ ገና ስለሚመጣ ተስፋ ተናግሮ አጸናው። ይሄን ሰውዬ የእግዚአብሔር ምሕረት ይባላል። በምሕረቱ ብዛት ተሐድሶን የሚያመጣ አምላክ አለ። እግዚአብሔር ይባረግ። ስለዚህ የእግዚአብሔር ምሕረት ነው የተሐድሶ ተስፋችን። ሌላ እንዳይመስላችሁ ወንድሞቼ እዚህ ያላችሁ ሁላችሁ፣ እግዚአብሔር አያድሰንም። እንዲህን ምስቅልቅል ዓለም፣ ይህንን የተበላሸ አገር፣ ይህንን በጣም የሚያሳፍር ቤተ ክርስቲያን ስዕል አይለውጠውም? እንደ እግዚአብሔር አይለውጠውም ወይ? እንዴት ነው እንደዚሁ ይቀራል ወይ ስንል፣ አረ ያድሰዋል። እግዚአብሔር ይባረክ። እድሳቱ ግን ከየት ይመጣል? ከምሕረቱ ብዛት። በቃ ሌላም መንገድም የለንም። ይምረናል።
كما مارو يتنسى كنكو مالن تم تم بلا اجل يارقال كونة اجلين ياس انا لقزيابير مسكن يقزيابير بيت لاي فراج وش يقونة قلاج وش يارقال يقونة قلاج وش عدوا بيت أباك وش يقزيابيرن حساب الراماج وش يارقال لقزيابير بارك انقلاو بمهرتو بزاد كل التانية لنقراج كل التانية لنقر ولتانية بمكتلو رمو رأيي لاينو رفارات لاي كريم غاري نغا غاري نبرو ملاك تملسو كان قلفون دمينا قاسو أنا قايلان ليلة رأيي لسات رونا أنا قلفتو المالتنو هي زكارياس أنا قاي إنا من عرقا المتحيو من دينو علي منيم إنهو كلانتنا ورق يوانون مقرز أيو مقرز مقرز يبرهان ما مانو تاك الله شاما ميدرق زيبيت يلا مقرز إش شاما وچ من سقر بات مقرز يبالا بزي بزيارات بزيارات سمنت سمنت يا شاما ماسك أمج عوش النادر قاد مقرز يبالا إش آهن اندزيلا كلانتنا ورق يوانا مقرز أيو يزايت ماسرو براسولاي نبرا مبرات سلال نبت يزايت ماسرو براسو لاي نبت سبات مبراتوش نبت براسو لاي لنبروت مبراتوش سبات بومبوش نبروش أستن ناكي نبتا هولت يويرا زافوش عندو بماسرو بستقعي عندو بستقرا ونو بات اقو نبرو عالو انسان لو ميسا يوك زيامي من يايا مكرز يايا يمن مكرز يورك مكرز الزلاي من الملكتان ما سروج بمن يتمولو بزيت زيتو من يسرال مبراتو تشون اندا يتفو يدرقان سبات مبراتو تش زيا برتوال انا بتام يستندك اغيرو زيتو اندا يغودل يويرا زافوچ دمو ابروالو اتل بما قارد يا زيت فساش برهانو يقتلال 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 زيابير يتبارك يقول الناس تنك نقر له ويراون راسون يزوت يمتع زافون مكرياتو زيت من لك موك هزار اللي بميتش امكو انقرياو يهو منشو انو مساتو كالنزي زافو اجلاي ويرا زيت يتشمكان زيتو لمبراتو قبعاتي هوران ايه برا يكتلال زيابير يتبارك يقول بطعم يقرب نقرب كذا نديلوال قطر عرات كاني قاري نقا قر لنبرو ملاك ملشي قيتاوي النازي من دناتشو القط كاني قاري نقا قر لنبرو ملاك ملسو النازي من اندهو ما تاوكم منه علي انين قيتاوي علاوكم القط ملسو لزرو بابيل يتبالو يكزيابير قال يهنو بمنفس انجي بحايلنا ببرتات عيدلن يلال يسراويت قيتا زيابير تالاك ترارا خوي انت من دنه بزرو بابيل فيت دلدالا مينا تهون الله سووچم موغس يون اللت بلو ايه چوهو اسو مدم دمياون دنگا ياوتان بلو تناكر استناكي اهو اياسو عدلم زرو بابيل قدم كهانو ياسو اهو مريو زرو بابيل سلسو نمي نكر زرو بابيل من يارقه زرو بابيل مقدس لمسرات تفتفي يالانو لأجزيابير بيت لمسرات يكزيابير مادريا بلو مقدس لمسرات تفتفي لان كهزبو غارا عسكو مواجهو نبر تاريكو كسبراجو نانتاتنو عتسروم بلو عسكو مواجهو تقواغلو نبر اي مقدس وسرا كسواجهو يا يودات علاتوش كسواجهو ورقتات صفحو باجهو سراو قوارت تبلو نبره نگر گن بگ زیابیر تالاق چرند زیابیر تو آرکه بی بگ زیابیر تالاق چرند بنزی بهولت نبیات باعین نه بذکاری اس ابر تاچند اندگان اسرع و تجمر ان نیای تو قرط اسرع دم دمات لایال در رس اسرع یدر سال نو آهن بگود یدر سال موجسیونلت یالو یاچ و چو یمچ ارشوانی انسان گنباتا یا کناآونان مدام دمياوني اوت عن زيابير تبارك يقول
ይሄ ዘሩባቤል እንደዚህ ተሰቃየ መቼ ሆነ የሚያልቀው ይሄ ህንጻ ያለ ተሰቃየ መቅደሱ መቼ ነው የሚመረቅ ይያለ የሚሰቃይ ጉልበት የሚያሰባስብ ብረት የሚያሰባስብ እንጨት የሚያሰባስብ ግንበኛ የሚያሰባስብ አናጢ የሚያሰባስብ ሰውዬ ስማ በኃይልና በብርታት አይደለም ስማ በሰው አይደለም በምንድን ነው በመንፈስ እንጂ በመንፈስ እንጂ የጌታ ስም የተባረከ ይሁን ለካ መንፈሱ ነው ለቤት ስራ መንፈሱ ነው አዎ ለመቅደስ ስራ አዎ መንፈሱ ነው ምን ማለት ነው ጠጠር መሰለ እንዴ መንፈስ አዎ ከጠጠርም በላይ ነው ምስማር መሰለ እንዴ መንፈስ አዎ ከምስማርም በላይ ነው ድንጋይ መሰለ እንዴ መንፈስ ከእብነ በረድም በላይ ነው በመንፈሴ እንጂ በብርታትና በኃይል አይደለም የዚያ መንፈስ ምልክት ነው ይሄ መቅደስ የዚያ መንፈስ ምልክት ነው ይሄ ዘይት ወንድሞችና እህቶች በዘይት የተመሰለው የእግዚአብሔር መንፈስ ምልክት ነው እና ለዘሩባቤል ይሄን ተስፋ ይሰጣዋል ለካህኑ የታድሶ ተስፋ በምህረት እንደሰጠው ሁሉ አሁን ደግሞ ለአለቃው ለዘሩባቤል የመስራት የግንባታ ጉልበት የታድሶ ጉልበት በመንፈስ ቅዱስ ይሰጣል እግዚአብሔር ይመስገን ይሄን የመንፈስ ብርታት ነው እዚህ ምን መለከተው የሚንበለበሉ መብራቶች በመቅረዝ ላይ ሳይቋረጥ እሳታቸው ሳይጠፋ እንዲቀጥሉ የሚያደርግ ዘይት እግዚአብሔር ይባረክ ኦ ይሄን ዘይት ይስጠን አሜን በላያችን ላይ ያፍስሰ አሜን ወንድሞችና እህቶቼ በመንፈስ ነው እንጂ በኃይል በብርታት አይደለም ለምን እንዲተናገረ ካላችሁ አይመስልማ ቤት የሚሰራ ሰው ድንጋይ የሚደራርብ ሰው መንፈስን እንዴት ብሎ ነው የሚያስበው እንዴ አናጢው ነው እንጂ የሚመክረው ገንዘብ ነው እንጂ የሚሰበስበው አንድ ነገር አድርጉ ነው እንጂ የሚለው ቅ መቀጥቀጡን ነው የሚያየው ኧረ አይደለም እባክህ ልብ በል በመንፈስ ሃሌሉያ ይሄ የእግዚአብሔር መንፈስ የቂሮስን መንፈስ ያስነሳ መንፈስ ትእዛዝ እንዲወጣ ያረገ መንፈስ የህዝቡን ልብ የቀሰቀሰ መንፈስ ለስራ ያነሳሳ መንፈስ ነው በነቢዩ በሃጌ በኩል በዘካርያስ በኩል የተናገረ መንፈስ እንዲያውም ሃጌ ላይ በጣም የሚያስገርም ነገር አለ ሃጌ ላይ እዚሁ ከዘካርያስ በፊት ያለው መጽሐፍ ነው ትንቢተ ሃጌ ላይ እንደዚህ የሚል ቃል ታገኛላችሁ በጣም ይገርማል ከቁጥር 1 ጀምሬ ላነብላችሁ ምዕራፍ 2 ትንቢተ ሃጌ በሰባተኛው ወር ከወሩም በ21ኛው ቀን የእግዚአብሔር ቃል በነቢዩ በሃጌ እጅ እንዲህ ሲል መጣ ለይሁዳ አለቃ ለሰላትያ ልጅ ለዘሩባቤል ለታላቁም ካህን ለዮሴዴቅ ልጅ ለኢያሱ ለሁለቱም ለቀሩትም ሕዝብ እንዲህ ስትል ተናገር በቀድሞ ክብሩ ሳለ ይህን ቤት ያየ በእናንተ መካከል የቀረ ማን ነው ዛሬስ እንዴት ሆኖ አያችሁት በዓይናችሁ እንደ ምናምን አይደለምን አሁን ግን ዘሩባቤል ሆይ በርታ ይላል እግዚአብሔር ታላቁም ካህን የዮሴዴቅ ልጅ ኢያሱ ሆይ በርታ እናንተም ያገሩ ሕዝብ ሆይ በርቱና ስሩ ይላል እግዚአብሔር ከእናንተ እኔ ከእናንተ ጋር ነኝና ይላል የሰራዊት ጌታ እግዚአብሔር መንፈሴም በመካከላችሁ ይኖራልና አትፉ ማይ ጋድ ለካ ምንፈራ መንፈሱ ሲርቀን ነው ለካ የኛ መንፈስ ብቻ ሲሆን ቀጥቃጦች ነን ምንድነው ማረገው ሻው ምንድነው ማረገው ምንድነው መላው ነው ምን ለካኛ ብቻችን ስንሆን መንፈሴ በመካከላችሁ ይኖራልና አትፉ አሜን ዋስትና ማለት መንፈስ ቅዱስ አሜን ሃሌሉያ እስቲ እንደሱ በሉ ዋስትና መንፈስ ቅዱስ የእግዚአብሔር ሃሎት የእግዚአብሔር መንፈስ ቅዱስ ክብራችን መንፈስ ቅዱስ ኃይላችን መንፈስ ቅዱስ አሜን ይሄ መንፈስ ይሄ መንፈስ ነው የሚያሰራ ጉልበተኛ ይሄ መንፈስ ዋስትና ይሰጣል አሁን እንዳያችሁ አትፉ በሚያስፈራ ዓለም ውስጥ ግራ በሚያጋባ ምኑን ከምን በሚያሰኝ ዓለም ውስጥ አትፍሩ ምክንያቱም የኔ መንፈስ በመካከላችሁ እግዚአብሔር ስለ መንፈስ ቅዱስ ይመስገን አሜን በእውነት ታላቅ ጌታ ነው አትፉ
زين بيا أتفرول لا أكلم سوتش بقى منم ير بقى أنيان ده نجزي من نارجوسي تفان سوسي تكسنا وسي تنكسنا يوم ما تفونا غير روما لتي هذا اللي ممكن ما تعنا تكشوا ما تعنا تعرف بقى كايزو أتفرا من دونه من دونه نزي ما فراد إيش ترونه سبع أيه هنا رهيرهم مسأيو جيرن وندموش إنيا زين بلن تكشا ما جو جادل منفس كتوس منفس سلالة نو منفرا يدفرتاج منج إيه منفس يكسيابي مجنيت يوكلا إكسيابي ما كلا شنو مالته منفس وما كلا شنو غير السكالة رجع قالو إكسيابي مسك السكالة عندنا كتشانو مفرا يوم سنو ليلا دل بقى سنو بتشافا ليلا الفرام أتفرام؟ إيكونومي ولا أتفرام؟ الفرام بوليتيكي ولا أتفرام؟ الفرام عندي هزمون جرامك قابات أتفرام؟ الفرام يان تنمى مساك اللي ساتفر؟ الفرام المفرام السوم بيتشا زيابير تباركي منفسي بمكاكلات نونا أتفو زيابير بارك يهين انتان أقرو لسلاتي اللج لزرو بابير لا علاقة لا يهود علاقة بهاجي بكلين تناك الزينة بذكر ياس بكل دمو بمن فسنج بهايلنا ببرتا أيدلهم بلو تناك أما قارد يمن فس زيت لباتشين تجنا مقدسون يا بجان يا بيرس هلا تنم لي أرجع ميشل تملك من فس እንግዲህ ያው ቀድም ያልኳችሁን እንደገና ደግሞ ፈልካ ዛሬ ባጭ ወይ ተነጋገርነው ተحدثው የሚቻለው በሁለት ነገር ነው ነው ያው እስቲ የሰማችሁኝ እንደሆነ ድገሙልኝ የመጀመሪያው ምንድነው ጮክ በሉ በመህረቱ ብዛት በሉ እስቲ እንደገና አው በሚምረን በመህረቱ ብዛት ሁለተኛው ምንድነው ጎሽ በመንፈሱ ብርታት በሉ እስቲ በመንፈሱ ብርታት ታድሶ ይቻላል እንግዲህ ያው እግዚአብሔር አዳሽ አምላክ የያንዳንዳችን የግል ህይወት ቤታችን ኑሯችን ቤተክርስቲያናችን ህዝባችን አገራችን ዓለሙን ራሱ ያድሳል አሜን በእውነት የሚታደስ አይመስልም ያለ እኔ በየጊዜው ልክ እንደናንተ ዩቲዩብ አያለሁ እና የብዙ ሰዎች አስተያየትም አነባሉ እዚህ ሀገር ጦርነት ሆነ እዚህ ጋር እንትናን መጣ እዚህ ጋር ይሄን ያለ ወደመ ምናምን የሚለውን ያነቡና ሰዎች ሁሉ በቃ ሶስተኛው ዓለም ጦርነት መጣ ማለት ነው ይላሉ ክርስቲያኖች ጽፉ ሶስተኛው ዓለም ጦርነት መጣ ማለት ነው በቃ አለቀላት ዓለም ከዚህ በኋላ ምን አለ ነው ከታች ያለው ኮሜንቱ ወንድሞችና እህቶች እግዚአብሔር ዓለሙን ለራሱ አይተው እግዚአብሔር ዓለሙን ለራሱ አይተው መጀመሪያ የሰራው እሱ ነው የሚያድሰው እሱ እግዚአብሔር ተባረከ የተበላሽ አዳሽ እግዚአብሔር አምላክ ስሙ ይቀደስ ለኛ ግን በተለይ በመህረቱ ብዛት በመንፈሱ ብርታት ያድሰናል እስቲ እንጸልይና